በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ አሜን። ድርሳነ ፋኑኤል ዘወርኃ ነሐሴ። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አምነን ሰማያትን በጉም በሚሸፍናቸው ለምድርም ክረምትን በሚሰጥ በተራሮችም ራስ ሳርን የሚመላ በጋውን ሙቅ የሚያደርገው ምግብ የሌላቸው ርኁባን ይጠግቡ ዘንድ የተጠሙም ጠጥተው ይረኩ ዘንድ በሊቀ መላእክት ቅዱስ ፋኑኤል አማላጅነት ደረቁ ተክል ለምልሞና አብቦ የበረከት ፍሬን እንዲያፈራ የሚያደርገው የእግዚአብሔር ረድኤትን አጋዥ በማድረግ በወርኃ ነሐሴ የሚነበብ መጋቤ ብርሃናት ወሕይወት የሆነ የሊቀ መላእክት ቅዱስ ፋኑኤል ድርሳንን እንነግራችኋለን። ጸሎቱና በረከቱ በመላው ዓለም ላይ ከምንገኝ እውነተኛ ኢትዮጵያ የዓለም ብርሃን ቤተሰቦች ጋራ ከጥምቀት ልጆች ጋራ ይሁን ዛሬም ዘወትርም ለዘላለሙ አሜን። የተከበራችሁ ሕዝበ ክርስቲያን ሆይ በሊቀ መላእክት ቅዱስ ፋኑኤል ረዳትነት የሰይጣንን ሥራ ከእኛ ያርቅ ዘንድ እግዚአብሔር ያደረገውን ሁሉ ስሙ። ሰማይም ትስማ፣ ምድርም ታድምጥ። ክፉ መሳቲ ነፍስንም የሚነጥቅ የዚህ አውሬ ዲያብሎስ የክፋት መሠረቶች ትምክትና ትዕቢት፣ ጥርጥርም፣ ሐሜትና ቅሚያ፣ መታጀር፣ ጥል፣ ጣዖትን ማምለክ፣ ዘፈንና ዝሙት፣ ስንፍና፣ ቅናት፣ ተንኮል፣ ወንድምንም መጥላት ሁሉ ከቅዱሳን ድርገታትና ረቧት ሁሉ ጋራ ለእግዚአብሔር ምስጋና ከተፈጠረ የከበረ ሊቀ መላእክት ቅዱስ ፋኑኤል አማላጅነት የተነሳ ይደምሰሱ። እኛ ግን በክፉ ወጥመድ ከሚያጠምድ ወደ ሲኦል ከሚያወርድ ከዚህ የጠላት ሥራ እንሽሽ። በመንፈስ ቅዱስ በበጎ የሐዋርያው ቃል ክፋትን ሁሉ ሐሰትንም መጠራጠርን መተማማትን ቅንዓትንም ሁሉ ከእናንተ አርቁ። ዘንድሮ እንደተወለዱ ሕፃናት ሁኑ። ከጭንቅ ለመዳን በእርሱ ታድጉ ዘንድ ተንኮል የሌለበትን መልካምን ቃል ተመኙ። እግዚአብሔር ቸር እንደሆነም እንሆ አውቃችኋል ብሏልና ሁለንተናችን ከክፉ ሥራ ይራቅ። የመላእክትን ምስጋና እንካፈል ከሁላቸው ሊቃነ መላእክት ጋርም ሆነን አንድም ሶስትም የሚሆን የአምላካችን አብና ወልድ መንፈስ ቅዱስ ስም በአዲስ ምስጋናና በዝማሬ ማሕሌት ሁሉ ቀንና ሌሊት በአንድነት ከፍ እናድርግ። በአማላጅነቱ የሚታመንበትን ሰው ፈጥኖ የሚረዳ ይህ ታላቅና የከበረ ሊቀ መላእክት ቅዱስ ፋኑኤል የቅዱሳን ሰማያውያን መናፍስት ገዢ ወደሆነ ወደ ፈጣሪው ጌታ እግዚአብሔር በልመና በትጋት እየለመነ አንድ አምላክ በሆነ እግዚአብሔር መንበር ዙሪያ ከሚቆሙ ጋራ ዘወትር ይተጋል። ለእነዚህ ሰማያን ነገድም እያንዳንዳቸው ስድስት ክንፎች አሏቸው። በሁለት ክንፎቻቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፎቻቸው እግሮቻቸውን ይሸፍናሉ። በአንድ ቃልም ፈጣሪ መላእክት እግዚአብሔርን ቅዱስ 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 እያሉ በማመስገን በሁለት ክንፎቻቸው ይበራሉ። ሁላቸው ቅዱሳን መላእክት የተሰጣቸው የአማላጅነት ፍቅረ ርኅራኄን ለፍጥረት ሁሉ ያድላሉ። የነቢያትና የሐዋርያት ጸሎት፣ የጻድቃንና የሰማዕታት ልመና፣ የቅዱሳን ደናግልና መነኮሳትም ጾም፣ የሁላቸው ባሕታውያን ተማጽኖ፣ የአሩግና ሕፃናት መሻት ያለ እነርሱ ምልጃ ወደ አብና ወልድ መንፈስ ቅዱስ መንበር አይቀርብምና ምድርም ውሃን ታገኝ ዘንድ ፈኑን ከባህሩ ጥልቀት በደመና ጠቅለው አስነስተው በነጥበ ዝናምነት ይወርድ ዘንድ ያሳርጉታል። ጽሩይ ዝናምም ወርዶ በእርሱ የሰው ልጆች ምግብ ይሆን ዘንድ ዘርን ያበቅለዋል። የሰውና የእንስሳት ወገኖችም በየዕለቱና በየሰዓቱ አንድነት ሆነው አዲስ ምስጋናን ያቀርባሉ። የተራበችና ያዘነች ነፍስ ከጠገበች ደስ ከተሰኘችም በሁላቸው ትጉሃን መላእክት ዘንድ የተመሰገነ ቅድመ ዓለም የነበረ ዓለምንም አሳልፎ የሚኖር የጌቶች ጌታ አምላከ አማልክት ቸር ልዑል እግዚአብሔርን ታመሰግናለችና ዳግመኛም 99ኙ ነገደ መላእክት በመብረቅና እንደ ድንጋይ በከበደ በረድ በአውሎ ንፋስና በውሃ ሙላት ተመስለው ክፉ ሰይጣን ብርያል እስከ ሰራዊቱ ይቀጡ ዘንድ ሰማይን እንደ ዳስ ከዘረጋ እግዚአብሔር አብና ምድርንም በውሃ ላይ ከአጸናት እግዚአብሔር ወልድ
የህዋውን አየር እንደ ድንኳን ከተከለ እግዚአብሔር መንፈስ ቅዱስን ፊት ይቅርታን የሚያሰጥ የአማላጅነታቸውን ኃይል ከሚታመኑ ሰዎች ይርቅ ዘንድ ይላካሉ። ሁላቸው ነገደ መላእክት ከልዑል እግዚአብሔር ዘንድ የሚሹትን ያደርጉ ዘንድ የሰው ልጆችንም ይጠብቁ ዘንድ ፍጽምት ስልጣን አላቸው። ነፍሳትን ከጥፋት ያወጣ ዘንድ የተሾመ ታላቁ ሊቀ መላእክት ቅዱስ ፋኑኤልም ከታላላቆቹ አንዱ ነው። ነቢዩ ኢሳይያስ ከፍ ባለ ቃል እግዚአብሔርን በልዑል ዙፋን ላይ ተቀምጦ ብርሃን ቤቱን መልቶ ታየሁት፣ ሱራፌል ዙሪያውን ቆመው ነበር፣ የአንዱም ክንፋቸው ስድስት ስድስት ነው። በሁለት ክንፎቻቸው ፊታቸውን ይሸፍናሉ፣ በሁለት ክንፎቻቸው እግራቸውን ይጋርዳሉ፣ በሁለት ክንፎቻቸው እስከ ጽንፍ ይበራሉ። አሸናፊ እግዚአብሔር ቅዱስ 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 ተብለ የምትመሰገን ምስጋናህም በሰማይና በምድር የመላ ነው። አንዱም ጩኸው አመሰገኑ። እኒህ ቅዱሳን መላእክት ከሚያመሰግኑት ምስጋና የተነሳ የደጁ መድረክ ተናወጠ፣ ጢሱም ቤቱን መላው። ርኩስ ነኝና አንደበታቸውንም ባረከሱ ሕዝብ መሃል ሆኛለሁና አንደበቴም ረክሷልና ለእኔ ወዮልኝ አልሁ። ከዚህም በኋላ አሸናፊ ንጉሥ እግዚአብሔርን አየሁት። ከሱራፌልም አንዱ ወደ እኔ ተላክልኝ። ከመሰዊያውም በጉጠት ያነሳው ፍምም በእጁ ተይዟል። ከንፈሬን አስነካኝ። እነሆ ይህንን ከንፈርህን አስነካሁ። በኃጢአት የመጣብህ ሀብተ ትንቢት ማጣትን አራኩልህ፣ ከኃጢአትም አነጻውህ አለኝ አለ። ምስጋናው ሰማያትንና ምድርን በመላ አሸናፊ እግዚአብሔር ፊት ከሚቆሙ ክንፎቻቸው ስድስት የሆነላቸው የቅዱሳን መላእክት አለቃቸው ከሰባቱ ቅዱሳን ሊቃነ መላእክት አንደኛው ሊቀ መላእክት ቅዱስ ፋኑኤል አይደለምን? ሊቀ መላእክት ቅዱስ ፋኑኤልም ስጋውያን ያልሆኑ የንጉሠ ነገሥት የእግዚእ አጋዕዝት እግዚአብሔር አምላክን መንበር ከሚሸከሙ ሰረገላዎች አርባዕቱ እንስሳ ኪሩቤል ጋራ ያመሰግናል። ዳግመኛም የሊቀ መላእክት ቅዱስ ፋኑኤል ምስጋና ከምስጋናቸው አንድ ስለሆነላቸው አርባዕቱ እንስሳ ኪሩቤል ወንጌላዊ ቅዱስ ዮሐንስ በራእዩ በሰማይ ዙፋኑን በዙፋኑም ላይ የተቀመጠውን አየሁ። ከፀሐይ ብርሃን ከመብረቅም ብልጭታ ይልቅ ያንጸባርቅ ነበር። ዓይኖችን ከተመሉ አርባዕቱ እንስሳም አንዱ ገጸ ሰብ፣ አንዱ ገጸ አንበሳ፣ አንዱ ገጸ ላህም፣ አንዱ ገጸ ንስር አላቸው። ከእነርሱም አንዱ ስድስት ክንፎች ነበሯቸው። አሸናፊ እግዚአብሔር ቅዱስ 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 ተብለ የምትመሰገን ምስጋና በሰማይና በምድር የመላ ነው። ኃይልና መድኃኒት በመዝሙርና በመሰንቆም የተወደደ ምስጋናም ሁሉን ለያዘ ቅድመ ዓለም ለነበረ ዓለምንም አሳልፎ ለሚኖር አምላካችን እግዚአብሔር ይገባል እያሉ ቀንና ሌሊት ያመሰግኑ ነበር። ስለ ሁላቸው አርባዕቱ እንስሳ ኪሩቤልን የፈጠራቸው የልዑል እግዚአብሔርን መንበር ስለሚያጥኑ የከበሩ ቅዱሳን ሰማያውያን 24ቱ ካህናተ ሰማይ ሱራፌል ክብር ከእነርሱም ጋራ ከአምላኩ እግዚአብሔር ስለተሰጠው ስፍር ቁጥርም ስለሌለው የሊቀ መላእክት ቅዱስ ፋኑኤል ታላቅ ክብርም ከብሉይና ከአዲስ መጻሕፍትም ብዙዎቹ መሰከሩ። ስለዚህም የቤተ ክርስቲያን ሊቃውንት ድንቆችን የሚያደርግ የንዑር ክቡር ሊቀ መላእክት ቅዱስ ፋኑኤል ዝክሩን በየወሩ ሶስት ቀን እንዘክር። ይልቁንም በወርሃ ታኅሳስ ሶስት ቀን የተራቡትን በማብላት፣ የተጠሙትን በማጠጣት፣ የተራቆቱትን በማልበስ፣ የታሰሩትን በማጽናናት፣ የታመሙትን በመጠየቅ ዝክሩን እናክብር። አመፃን ከሚከተሏት ፍቅርንም እርቀው ቸል ከሚሏት የነሳያን ልቦና በምኞታቸው ከሚያጠምዱ የምትመጣውን ሕይወት ተስፋ የሚያደርጉትን ሰዎችም በርኩሰታቸው ከሚያስቱ ሁሉ በክንፈ ረድኤቱ ይጠብቀን ዘንድ የሊቀ መላእክት ቅዱስ ፋኑኤልን ስም በመጥራት አማላጅነቱን እንማጸን። ተስፋ የምናደርጋት የመጋቤ ድንግል ታላቁ ክቡር ሊቀ መላእክት ቅዱስ ፋኑኤል አማላጅነቱና እኛን የምትጠብቀን ሀብተ ረድኤቱ ከሁላችን ወዳጆቹ በመላው ዓለም ላይ ከምንገኝ እውነተኛ የኢትዮጵያ የዓለም ብርሃን ቤተሰቦች ጋራ ከጥምቀት ልጆች ጋራ ቅን የዋህ ትሑት ከሆኑ ከመላው የአዳም ልጆች ጋራ ይሁን ዘወትር በየጊዜውና በየሰዓቱ ለዘላለሙ አሜን።